ፋይል ላይ መጻፍ ማለት ፋይላችሁ ላይ የተወሰነ ዳታ ይኖራል። ከዛ ዳታ ላይ ያሉ ነገሮችን ሪድ ማድረግ ነው። ቅድም ምን አይተን ነበር? ወደ ፋይል መጻፍ አይተን ነበር። ራይት ማድረግ ወይም ደግሞ ከፋይላችን ሪድ ማድረግ ነው። አብዛኛው ኮንሰፕቱ ተመሳሳይ ነው። ምን እንደሚለየው ኦፍ ስትሪም የነበረው በኢፍ ስትሪም ነው የምትተኩት። ኢፍ ስትሪም ማለት ያው ኢንፑት ፋይል ስትሪም ነው፣ ከፋይላችሁ ላይ ልትቀበሉ ማለት ነው። እሱ ለማድረግ ያው ኢፍ ስትሪም የሚባለውን ላይብራሪ ኢንክሉድ ማድረግ አለባችሁ። ቅድም ተባብለናል። ሶ ኢፍ ስትሪም ብለን ምን እናደርጋለን? የፋይላችን ስም እንሰጠዋለን። እዚህ ጋር ግን ምንድነው ኦብጀክት ነው። ቅድም አውት ብለን የሆነ ኦብጀክት ሰጥተነው ነበር ለኦፍ ስትሪማችን። ተመሳሳይ አሁንም ለኢፍ ስትሪማችን ደስ ያለንን ኦብጀክት እንሰጠዋለን። ይሄ ለምን እንደሚጠቅመን ከተባለ ሲኢን የሚለውን ነገር ነው የምንተካበት ማለት ነው። ሲኢን ከሆነ ምን ነበር? ከኪቦርድ ነበር የምንቀበለው። አሁን ግን ከኪቦርድ ሳይን ከፋይላችሁ ላይ ለመቀበል ስለሆነ ሲኢናችሁ መተካት አለባችሁ። ያን የምትተኩበትን ኦብጀክት ምን ብለን ነው ክሬት የምናደርገው ማለት ነው? ኢፍ ስትሪም ብለን የኦብጀክታችን ስም ከዛም በብራኬት የፋይላችን ስም ማለት ነው። አሁን ኤግዛምፕል student.txt የሚባል ፋይል አለ። እስቲ መተን እዚህ ጋር እንየው። student.txt የሚባለው ፋይል ላይ ያን ተማሪ ስም ነው ያለው፣ ፍራንክ የሚል ስም አለ። ያንን ፋይል ከፋይላችሁ ላይ ለማንበብ ከፈለጋችሁ ምን እናደርጋለን? ኢፍ ስትሪም ብለን ቅድሚያ ፋይሉን ከፈት ነው። ቀጥሎ ቫሪያብል ክሬት እናደርጋለን። ምክንያቱም ያንን የተቀበልነውን የምናስቀምጥበት ቫሪያብል ያስፈልገናል። አሁን ከሲን አድርጉ ቢባል እንዴት ነበር የምናደርገው? ሲን ተጠቀሙ ቢባል ይሄን ነበር የምንጠቀመው። ሲን አድርገን ኔም፣ ሲን ኔም ስንለው ከኪቦርድ ለመቀበል ነበር። አሁን ግን ሲናችን በማን መተካት አለበት ማለት ነው? ኢን በሚባለው ኦብጀክት ነው መተካት ያለበት ነው። ሶ ይሄ ምን እናደርጋለን ማለት ነው? ሲን የሚለውን ኢን ብለን ነው የምንተካው፣ ያው ከታች የተጻፈው ላይ ማለት ነው። ኢን ኔም ስትሉት ከፋይላችሁ ላይ ያነብላችኋል። ያነበበውን እስቲ ምን እንደሆነ ቼክ ለማድረግ ያው ሲያውት አድርገን ቼክ እናደርጋለን። እስቲ ረን እንበረው። ረን በምናደርግ ሰዓት ምን እንደሚወጣልን ማለት ነው? ፍራንክ የሚል ዲስፕሌይ ይሆናልን። ምክንያቱም ፍራንክ የሚለው ምን ውስጥ ነው ያለው? ፋይላችሁ ውስጥ አለ። ከዛ ፋይላችሁ ላይ ነው ያነበበላችሁ ማለት ነው። እና ከፋይል ላይ ለማንበብ የምንጠቀመው ባጭሩ ይሄ ነው። ሲንም ብቻ ነው የምንተካው። በማን ተካለን? ከላይ ክሬት ባረግናት የኢፍ ስትሪም ኦብጀክታችሁ በአሁን ሰዓት ኢን ነው ያልነው። ኢን ብለን ክሬት እናደርጋለን ማለት ነው። ሶ መጨረሻ ላይ ክሎዝ ታደርጉታላችሁ ፋይላችሁ። ከፋይላችን ለመቀበል ቀላሉ ስቴፕ ይሄ ነው። እሺ በምንቀበል ሰዓትስ ግን በምንቀበል ሰዓት ከአንድ በላይ ፋይል ቢሆንስ? ቅድሚያ ፋይላችሁን ግን መኖር አለመኖሩን እንድትቼክ ማድረግ እንችላለን ነው። ቅድም ምን ብለን ነበር? ፋይል ላይ ስንጽፍ ራይት በምናደርግ ሰዓት ፋይላችሁ ከሌለ ክሬት ያደርጋል፣ ካለ ግን እዛው ላይ ነበር የሚቀጥላችሁ። በምናነብ ሰዓት ግን እንደዛ አይደለም። ያ ፋይል ምን መሆን አለበት? ግዴታ መኖር አለበት ማለት ነው። ፋይላችሁ ከሌለ ኤረር ነው የሚፈጠረው። ሶ ይሄንን በምን ቼክ ማድረግ እንችላለን? ፋይላችን አለ ወይስ የለም የሚለው ነው። ኢን ዶት ፌል የምትባል ፈንክሽን አለች። ያንን ፈንክሽን መጠቀም እንችላለን። ፌል የሚለው ፈንክሽን እንደሚያደርግላችሁ ፋይላችሁና ፕሮግራማችሁ በስትክክል ኮኔክት ሆኗል ወይስ አልሆነም የሚለው ነው። ያ ፋይል ካለ በስትክክል ኮኔክት መሆኑን ታውቃላችሁ፣ ከሌለ ደግሞ ኮኔክት አይሆንም ማለት ነው። ሶ እዚህ ጋር ምን ማድረግ ትችላላችሁ? ቅድሚያ ፋይላችን ከፈት ነው data.txt የሚል ፋይል፣ ከዛ በኋላ ኢን ዶት ፌል የሚለው ምን እንደሚያደርግላችሁ ማለት ነው ፋይላችሁ በስትክክል ተከፍቷል ወይስ አልተከፈተም የሚለው ነው። ሶ ኢን ዶት ፌል የሚለው ትሩ ከሆነ ፌል አድርጓል ማለት ነው፣ ፋይላችሁ በስትክክል አልተከፈተም ነው። ግን ያ ፎልስ ከሆነ ፋይላችሁ በስትክክል ኮኔክት ሆኗል ነው። ያንን ነው ቼክ የሚያደርግላችሁ። ሶ ይሄን ረን ስትናደርገው ረን በምናደርግ ሰዓት ምን ነው እስቲ ዲስፕሌይ ሰክሰስፉሊ ኮኔክት የሚለው ዲስፕሌይ ሆኖልኛል። እሱ ማለት ኤልሳችሁ ላይ ነው ዲስፕሌይ ሆነው ማለት ነው። ለምን ኤልስ ጋር መጣ ካላችሁ ኢን ዶት ፌል የሚለው ትሩ ነው፣ ትሩ ሳይሆን ፎልስ ነው። ኢን ዶት ፌል የሚለው ፎልስ የሚሆነው መቼ ነው? በስትክክል ኮኔክት ከሆነላችሁ። ፌል የሚለው ፎልስ ይሆናል ነው። ሶ ባጭሩ ፌል የሚለው ትሩ የሚሆነው መቼ ነው? ፕሮግራማችሁና ፋይላችሁ በስትክክል ኮኔክት ካልሆነ ምን ይሆናል? ያኔ ትሩ ይሆናል። እስቲ ይሄንን ቼክ እናድርግ። data2.txt ዳታቱ የሚባል ፋይል የለም። እዚህ ጋር መጣችሁ ብታዩት ዳታቱ የሚባል ምንም አይነት ፋይል የላችሁ። ሶ ከዛ ፋይል ጋር ኮኔክት ማድረግ ብፈልጉ ምንም ማድረግ አትችሉም፣ ምክንያቱም ያ ፋይል የላችሁማ። ሶ በይሳት ምን እንደሚያደርግላችሁ ኢን ዶት ፌል በምትሉ ትሩ ነው የሚያደርግላችሁ። ፌል አድርጓል ያ ፋይል ስለሌለ ማለት ነው። ሶ ትሩ ስለሆነላችሁ there is no connection established between program and file የሚለው ዲስፕሌይ ይሆንላችኋል ነው። ይሄን ቼክ ለማድረግ ያው እዚህ ጋር እንደምታዩት አውትፑታችሁ ምን ሆነ ማለት ነው? ከላይ ያያችሁት ነው። there is no connection established between program and file የሚለው ነው። ሶ ፌል የምትለው ጥቅሟ ምንድናት? ፌል የምትባለው ፈንክሽን በፕሮግራማችሁና በፋይላችሁ መካከል በስትክክል ኮኔክት መሆን አለመሆኑን ቼክ የምታደርጉበት ነው። ፌል የሚለው ትሩ ከሆነ ኮኔክሽኑ ኮኔክት አልሆነም ማለት ነው፣ ፌል አድርጓል ነው። ፎልስ ከሆነ ግን በስትክክል ኮኔክት ሆኗል የሚለው ነው። እሺ ብዙ ፋይሎችን መቀበል ፈልጉስ ነው። ብዙ ፋይሎችን መቀበል ፈልጉ ምን ማድረግ እንችላለን? አሁን እዚህ ጋር እንደምናየው እስቲ number.txt የሚል ፋይል አለ። እዚህ ፋይል ላይ ብዙ ቁጥሮች አሉ እዚህ ጋር የምታያቸው ማለት ነው። እነዚህን ቁጥሮች ተቀበላችሁ ዲስፕሌይ አድርጉ ብላችሁ እንደምታደርጉት የመጀመሪያውን ለመቀበል ያው ቅድም እንዳልነው ነው የምትቀበሉት። ግን ብዙ ቁጥሮችን ለመቀበል ከፈለጋችሁ ምን ማድረግ ሊኖርብን ነው? አንድ ባንድ መቀበል ሊኖርብን ነው ማለት ነው። አንድ ባንድ መቀበል። ሶ እሱን ነገር ለመቅረፍ ነው ምን የመጣው ማለት ነው። እዚህ ጋር ኢንድ ኦፍ ፋይል ወይም ጉድ የሚባል ነገር ያመጣላችሁ። እስቲ እዚህ ጋር እንደምታዩት ይሄን መጀመሪያ እናጥፋው እስቲ ምን እንደሚሰራ እኔ ለመቀበል ምን ነበር ያለው? ኢን ነም ስትሉት ምን ያደርግላችኋል? ከፋይላችሁ ላይ ይቀበላል። ያን የተቀበለውን እስቲ ቼክ እናድርገው። ነም ስትሉት ምን ይሆናል? የተቀበላችሁትን ዲስፕሌይ ያደርግላችኋል ማለት ነው። ሁለተኛ መቀበል ብትፈልጉ አሁንም እንዳሁኑ ነው የምትቀበሉት ማለት ነው። ኢን ነም እያልን ለእያንዳንዱ ምን ማድረግ አለብን ማለት ነው? መቀበል ይኖርብናል። ግን ይሄ ሁሉ አሰልቺ ነው የሚሆነው። ብዙ ፋይል ካላችሁ እያንዳንዱ እንደምትቀበል ከሆነ ብዙ ያለፋችኋል። ሶ ያንን በቀላሉ የምትሰሩበት ሜተድ ነው የምናየው ማለት ነው። ከነዚህ ግን የዚህን አውትፑትን ነው። የዚህ አውትፑት ምን ይላል? አንድና ሁለትን ነው ያወጣላችሁ ፋይላችሁ ላይ
ሄዳችሁ ብታዩት 1 እና 2 እዛ ላይ አለላችሁ። የመጀመሪያዎቹ ሁለቱን ኢንፑት ነው የተቀበለው። ሁሉንም መቀበል ከፈለጋችሁ እዚህ ጋር ያሉት ሁሉንም አንድ በአንድ ነው ምን የምታደርጉት ማለት ነው ከፋይላችሁ የምትወስዱት ማለት ነው። ያን ሁሉ ጊዜ ግን ምን ያደርግባችኋል ማለት ነው ጊዜ ነው የሚፈጅባችሁ። ያንን ለማቃለል ነው አሁን ወደ ምን የመጣ ነው ማለት ነው። አሁን ይሄን የምታዩት ኢንዶ ፋይል ወይም ጉድ የሚባል ነገር አለ። ጉድ የሚባል ፈንክሽን ምን መሰላችሁ የሚያደርግላችሁ ፋይላችሁ ላይ አትሊስት አንድ የምትቀበሉት ካራክተር ወይም የሆነ ሪድ የምታደርጉት ነገር ካለ ትሩ ነው የሚያደርግላችሁ ማለት ነው። ይሄ ፎልስ የሚሆነው መቼ ነው? እየተቀበላችሁ መቀበላችሁ መጨረሻ ላይ ስትደርሱ ከርሰር የሚባል ነገር አለ። ከርሰር ማለት በምትቀበሉ ሰዓት የምታቆሙበት ነው። አሁን ለምሳሌ እዚህ ጋር እንደምታዩት እቺ ከርሰር ነች አሁን የቆመችበት ማለት ነው። ሶ ሪድ አድርጉ ብትሉ ከከርሰሩ ጀምሮ እስከ ስፔስ ድረስ ያለውን ነው የሚያነብላችሁ። ከርሰሩ እዚህ ጋር ከመጣስ ከዚህ ጋር ጀምሮ እስከ ቀጣዩ ስፔስ ድረስ ያነብላችኋል ነው። ከርሰራችሁ እዚህ ጋር ቢደርስ ከከርሰሩ ጀምሮ እስከ ቀጣዩ ስፔስ ድረስ ያለውን ያነብላችኋል ነው። ሲያነብ እነዛ ነው ከርሰሩ ላይ ዲፔንድ ይሆናል። ከከርሰር ጀምሮ እስከ ቀጣዩ ስፔስ ወይም ኢንተር እስካለበት እስከ ኒው ላይን ድረስ ያለውን ለማንበብ ነው የሚጠቀመው። ሶ በተቀበላችሁ ቁጥር ምን እያደረገ ይሄዳል ማለት ነው ከርሰሩ ሺፍት እያደረገ ነው የሚሄደው። ከርሰራችሁ ሺፍት እያደረገ ነው የሚሄደው። የቅድሙ ኤግዛምፕል ላይ ካስታውሳችሁ እንዴት ነበር ያደረግነው? እስቲ መጀመሪያ ሲቀበል የቱ ዋን ያለው ኢኒሻሊ ስትከፍቱት ያው ከጫፍ ነው የሚጀምርላችሁ። ሲቀበል ዋንን ይሰጥና ከርሰራ ወደ ቀጣይ ትመጣለች ማለት ነው ወደዚህ። አሁንስ ስትቀበሉት ምን ይላል? ፋይሉን ሪድ ስታደርጉት ከከርሰራው ጀምሮ እስከ ስፔሱ ድረስ እስከዚህ ያለውን ይቀበልና ከርሰራችሁ ሺፍት ታደርጋለች ማለት ነው። አሁንም ብትቀበሉ ከርሰራችሁ ሺፍት እያደረገ ነው የሚመጣው። ሶ ከርሰራችሁ ሺፍት አድርጋ መጨረሻ ከርሰራችሁ በሚደርስ ሰዓት ምን ይሆናል ማለት ነው? ጉድ የሚለው ፎልስ ይሆናል ነው። ሶ ጉድ የሚለው ምን ነው ቼክ የሚያደርግላችሁ ከርሰሩ የቱ ጋር ያለችው ነው። ከርሰራችሁ መጨረሻ ላይ ከደረሰች ፎልስ ነው ኢንዶት ጉድ የሚለው ፎልስ ይሆናል። ከርሰራችሁ ግን መጨረሻ ካልደረሰች ትሩ ነው። መጨረሻ አልደረሰችው ማለት የምትቀበሉት ሌላም ፋይል አለ ማለት ነው። ሶ ዋይል ሉፕ ምን ነበር ከዚህ በፊት የምናውቀው? ዋይል ሉፕ ማለት የተሰጣችሁ ኮንዲሽን ትሩ ከሆነ ይሰራል፣ ፎልስ ከሆነ ያቆማል። ሶ እዚህ ጋር ምን ያደርግላችኋል? ኮንዲሽናችሁን ነው ቼክ የሚያደርገው። ኮንዲሽናችሁ ደግሞ ምን ነው ቼክ የሚያደርግላችሁ? ፋይላችሁ አለቀ ወይስ አላለቀ የሚለውን ነው። ፋይላችሁ እስካላለቀ ድረስ ትቀበላላችሁ። ያው ለመቀበል እዚህ ጋር የምታዩት ነው ኢን የሚለው ያው ሲኢን የተካችሁበት ኦብጀክት ነው። ኢን ነም አላችሁት። ነም ማለት ያው ቫሪያብላችሁ ነው፣ ኢንቲጀር ቫሪያብላችሁ ነው። የተቀበላችሁትን ሲያውት ታደርጉታላችሁ። እስቲ ቼክ እናድርገው። ይሄን ብናደርግ ምን ያደርግላችኋል ማለት ነው? ፋይላችሁ ላይ ያለውን ሁሉንም ነው ያው ከ1 እስከ 12 ያሉትን ሁሉንም እዛ ውስጥ ያሉትን ቫልዩዎች ነው ምን ያደርግልን ማለት ነው? ተቀብለው ዲስፕሌይ ያደርግላችሁ ነው። ይሄ እንዴት ሊሆን ቻለ ካላችሁ ኢንዶት ጉድ የሚለው ፈንክሽናችሁ ቼክ ያደርግላችኋል። ከርሰራው መጨረሻ ደርሳለች ወይስ አልደረሰችም። መጨረሻ ካልደረሰች ይቀበላል፣ ዲስፕሌይ ያደርጋል። አሁንም ቼክ ያደርጋል ከርሰራችሁ መጨረሻ ደርሷል ወይስ አልደረሰም። ካልደረሰ ይቀበላል፣ ከደረሰ ያቆማል ነው። እንዲያለ እስከ መጨረሻ ድረስ የሚሰራላችሁ ኢንዶት ጉድ የሚለው ፈንክሽን ነው። ጉድ የሚለው የምትተኩበት ሌላ ሁለተኛ ፈንክሽን አለ ኢንዶ ፋይል። ኢንዶ ፋይል ግን ከጉድ ጋር ተቃራኒ ነው። ሶ እዚህ ጋር ኔጌሽን ያስፈልጋቸዋል ማለት ነው። ኔጌሽን ማለት ኖት የሚለው ማለት ነው። ኢንዶ ፋይልስ ምንድነው ሪተርን የሚያደርግላችሁ? ኢንዶ ፋይል ከስሙ እንደምትረዱት ከርሰራችሁ ፋይሉ ጋር መጨረሻ ካደረሰች ትሩ ነው ከደረሰች ማለት ነው። ካልደረሰ ግን ፎልስ ነው ማለት ነው። ሶ ከርሰራችሁ ፋይል ላይ እስካልደረሰ ድረስ ፎልስ ነው የሚሆንላችሁ። ይሄ ፈንክሽን ፎልስ ይሆናል። ከርሰራችሁ መጨረሻ ሲደርስ ትሩ ይሆናል። ሶ መጨረሻ እስኪደርስ ድረስ ፎልስ ከሆነ ምን ማድረግ አለብን ማለት ነው? እኛ ኔጌት ማድረግ አለብን፣ ኔጌሽን ማለት ነው። ኖት የሚለውን ስትጨምሩበት ፎልስ የነበረው ወደ ማን ይተካል? ወደ ትሩ ይተካል። ሶ ፋይላችሁ እስካላለቀ ድረስ ምን ይሆንላችኋል ማለት ነው? መቀበል ትችላላችሁ ነው፣ ትሩ ይሆንላችኋል። ፋይላችሁ ትሩ እስከሆነ ድረስ ትቀበላላችሁ፣ ዲስፕሌይ ታደርጉታላችሁ፣ ትቀበላላችሁ፣ ዲስፕሌይ። እስቲ የዚህንም ኮድ ተመሳሳይ ነው። ይሄንን ረን በምታደርጉ ሰዓት ፋይላችሁ ላይ ያለው ሁሉንም ቁጥሮች ነው የሚቀበላችሁ ማለት ነው። እዚህ ጋር እንደምታዩት ከአንድ ጀምሮ እያንዳንዱ እዛ ውስጥ ያሉትን ሁሉንም ነምበሮች ተቀብሎላችኋል። እሺ እዚህ ጋር አንድ ጥያቄ እንስራ። ውስጥ ያሉትን ቁጥሮች አሁን ተቀብለን ነው ዲስፕሌይ ያደረግ ነው። ዲስፕሌይ ማድረጉን ትተን ሰሜሽኑን ዲስፕሌይ አድርጉ ተባለ። ውስጥ ያሉትን ሁሉንም ቁጥሮች ደምሩና ዲስፕሌይ አድርጉ ቢባል እንዴት ነው የምናደርገው? ሰም የሚባል ምን ያስፈልገናል? የሆነ ቫሪያብል ያስፈልገናል ድምራችን የምናጠራቅምበት። ሶ ሲያውት የሚለውን በማን እንተካዋለን ማለት ነው? ሰማችን ላይ እየደመርን ነው የምንሄደው። ሰም ፕላስ ኢዝ ኢኳል ቱ ማን እንላለን? ነም። ነም ማለት ማን ነው? ከፋይላችሁ የምትቀበሉት ቫሪያብል ማለት ነው። እዚህ ጋር የምታዩት ከፋይል ትቀበላላችሁ፣ ሰም ላይ ታስቀምጣላችሁ፣ ትቀበላላችሁ፣ ታስቀምጣላችሁ። መጨረሻ ላይ ከዋይል ሉፓችሁ ውጭ ምን ታደርጋላችሁ ማለት ነው? ሰም የሚለውን ረን ታደርጋላችሁ። ሶ ሰም የሚለውን ሲያውት ስትሉት ምን ይሆናል ማለት ነው? እስካሁን የደመራችሁትን ዲስፕሌይ ያደርግላችኋል ነው። እስቲ ረን አድርገን እንየው። አውትፑታችሁ ምን ይሆናል ማለት ነው? እዛ ፋይላችሁ ውስጥ የነበሩትን እያንዳንዱን ቁጥሮች ደምሮ መጨረሻ ላይ የመጣላችሁን አውትፑት 45 ነው የሚመጣው። ቶታል ሰሜሽኑ 45 ነው ዲስፕሌይ የሚያደርገው። ሶ የፈለጋችሁትን ኮድ መጻፍ ትችላላችሁ። ከፋይላችሁ ለመቀበል ባጭሩ እቺ ነች። ፋይል ኢንዶት ፋይል ያው ኔጌሽን ታደርጉታላችሁ። ኢንዶት ፋይል ከተጠቀማችሁ፣ ጉድን ከተጠቀማችሁ ኔጌሽን አያስፈልጋችሁም። ተቀበላችሁ መደመር ከሆነ ትደምራላችሁ፣ ሲያውት ከሆነ ሲያውት፣ የምፈልጉትን ነገር ማድረግ ትችላላችሁ ነው። ሶ ከፋይላችሁ ለመቀበል ባጭሩ ይሄ ነው። እሺ ሌላ ጌት ላይን የሚባል ነገር አለ። ወደ ቀጣይ እንምጣ። ጌት ላይን ማለት ምንድን ነው? ቅድም ይሄን ከማየታችሁ በፊት ኖርማል ሲኢንን እስቲ እንስራ። የአንድ ተማሪን ስም እስቲ ከዩዘር ተቀበሉ ተባለ። ለመቀበል ምን እንደምታደርጉት ስትሪንግ ኔም ብላችሁ መጀመሪያ ዲክሌር ታደርጋላችሁ። ቀጥሎ ሲኢን ኔም ነው የምትሉታል።
ቀጥሎ ኔም ካረግን በኋላ ምን እናርገው እስቲ ዲስፕሌይ እናርገው እስቲ ከተቀበልነው በኋላ ዲስፕሌይ እናርገው። የዛን ተማሪ ስም ስትቀበሉ ምን እንደምታረጉት ታስገባላችሁ። ካስገባችሁ በኋላ ያንን ዲስፕሌይ ታረጉታላችሁ። ረን በምታረጉ ሰዓት ምን ማድረግ ነው የምትችሉት? እስቲ ኔሙን እናስገባ። እስቲ ፍራንክ የሚለውን ስታስገቡ ያው ፍራንክ የሚለውን ዲስፕሌይ ያደርግላችኋል የተቀበላችሁትን ማለት ነው። ግን እስከና አባቱ ማስገባት ብትፈልጉስ ፍራንክ ሃሪ ብትሉት ምን እንደሚያደርግላችሁ እስቲ ኢንተር ብንለው ምን የሚወጣ ይመስላችኋል? ፍራንክ የሚለው ብቻ ነው የሚወጣው፣ ሃሪ የሚለው አይወጣም። ምክንያቱም ፍራንክን ብቻ ነው የሚቀበልላችሁ ማለት ነው። ስፔስ ባደረጋችሁ ቁጥር መቀበላችሁን ማቆሚያ መጨረሻውን መድረሱን ነው የምትነግሩት። ወይ ስፔስ ወይ ኢንተር ነው ምን የሚያደርግላችሁ ማለት ነው መቀበላችሁን እንደጨረሳችሁ የሚያውቀው። ሶ ፍራንክ ብላችሁ ስፔስ በምታደርጉ ሰዓት ፍራንክ የሚለው ኔም ላይ ሄዶ ይቀመጣል። ከዛ በኋላ የምታስገቡት የትኛውም ኢንፑት ሄዶ ኔም ላይ አይቀመጥላችሁ። ሶ ይሄ ምንድነው ሲን የሚለው ፕሮፐርቲ ይሄ ነው። ሲን በምታደርጉ ሰዓት ሁሌ ምን ያደርግላችኋል? ወይ ስፔስ ወይ ኢንተር የሚለው ጋር ነው የሚያቆምላችሁ ነው። ከዛ በኋላ አያቆምላችሁም ማለት ነው። ስፔስ ካረጋችሁ ወይም ደግሞ ኢንተር ካረጋችሁ ያቆምባችኋል። ይሄንን ለመቅረፍ የምንጠቀመው ምን የሚባል ነገር አለ? ጌት ላይን የሚባል ነገር አለ። እስቲ ሲን የሚለውን በጌት ላይን እንተካው እዚህ ጋር ማለት ነው። ጌት ላይን ብላችሁ ብትተኩት ሙሉ ላይኑን መቀበል ትችላላችሁ። ሙሉ ላይናችሁን ለመቀበል ምን ማድረግ ይቻላል ማለት ነው? ጌት ላይን ማድረግ ይቻላል። እስቲ ይሄን ረን እናድርገው። ይሄን ረን በምታደርጉ ሰዓት ምን ይሆናል? እሺ እዚህ ጋር ኢንፑት እናስገባ። እስቲ አሁን አንድ ተማሪ ፍራንካሪ ብላችሁ ስሙን ብታስገቡለት ምን እንደሚያደርግላችሁ ማለት ነው ሙሉ ነው የሚቀበልላችሁ። እንደምታዩት አውትፑቱ ፍራንካሪ የሚለው ሙሉ ነው የተቀበለው። ሶ ስፔስ ብታረጉ አንድ ላይ እንደ ስትሪንግ ነው የሚይዝላችሁ ማለት ነው እስከ መቼ ድረስ? ኢንተር እስከምትሉ ድረስ። ሶ ጌት ላይን የሚባለው ፕሮፐርቲ ነው ከሲን ይለያል። ሲን ከሆነ ስፔስ ወይ ኢንተር ካረጋችሁ ያቆማል። ጌት ላይን ከሆነ ግን ስፔስ ብታረጉ ይቀበላል። መቼ ነው የሚያቆምላችሁ ማለት ነው? ኢንተር በምትሉ ሰዓት ነው። ፋይልም ላይ ለማንበብ ተመሳሳይ ኮንሰፕት ነው። ከፋይል በምታነቡ ሰዓት ምን ያደርግላችኋል ማለት ነው? ከፋይል በምታነቡ ሰዓት ምን ያደርግላችኋል? ፋይሉ ላይ ያለውን ሙሉ ላይን ለመቀበል ከፈለጋችሁ አሁን ለምሳሌ ፍራንካሪ የሚለውን ሙሉ ከፋይላችሁ ለመቀበል ፈልጉ በአንዴ ምን ማድረግ ይቻላል ማለት ነው? ጌት ላይን መጠቀም ትችላላችሁ ማለት ነው። ይሄን በምን መጠቀም ይቻላል? ጌት ላይን። ግን ይሄን ለመጠቀም እንደምታዩት ነው። መጀመሪያ ፋይላችን ከፈትን፣ ስትሪንግ ኔም ብለን ቫሪያብል አዘጋጀን። ጌት ላይን ብለን በሲን ቦታ ማን እንተካ ነው? ቅድም ሲን ነበር እዚህ ቦታ ላይ ያደረግነው። አሁን በሲን ቦታ ማን እንተካው ማለት ነው? ኢን የሚባል ኦብጀክት። ምክንያቱም ኢፍ ስትሪማችሁን ክሬት ያደርጋችሁበት ኦብጀክት ኢን ነው። ኢን ብላችሁ ኔም ደግሞ ያ ቫሪያብላችሁ የምታስቀምጡበት ቫሪያብል ነው። ጌት ላይን ብላችሁ ሙሉ ከፋይላችሁ መቀበል ይቻላል። እስቲ ይሄን ረን እናድርገው። ረን በምታደርጉ ሰዓት ከፋይላችሁ ላይ ሙሉ ፍራንካሪ የሚለውን የተቀበላችሁ ማለት ነው። ሌላም ፋይል ቢኖር ያን ሙሉ መቀበል ትችላላችሁ። አሁን ለምሳሌ ስቱደንት የሚባል ፋይል አለ። እስቲ ሄደን ነው እዛ ፋይላችሁ ላይ የብዙ ተማሪዎች ሊስት ነው ያለው። ያን ሙሉ መቀበል ከፈለጋችሁ እዚህ ጋር ምትት ሙሉ መቀበል ብትፈልጉ ምን እናደርጋለን ማለት ነው? ጌት ላይን ብላችሁ መቀበል ትችላላችሁ። ጌት ላይን ካደረጋችሁ እስከ ኒው ላይን ድረስ አዲስ መስመር እስኪመጣ ድረስ ያለው ሙሉ ነው የሚቀበላችሁ ነው። አውትፑቱን እዚህ ጋር እንደምታዩት። ሲን ካላችሁ ግን ጌት ላይን ካልተጠቀማችሁ እስከ ስፔስ ድረስ ያለውን ብቻ ነው የሚቀበለው። ከስፔስ በኋላ ያለውን ያቆምባችኋል ነው። ሶ ከፋይል ለመቀበል የምንጠቀመው ይሄንን ነው። ጌት ላይን ከሆነ ሙሉ ስትሪንጉን ሙሉ ላይኑን መቀበል ይቻላል። ቀደም እንዳለን ኢንድ ኦፍ ፋይል እና ጉድ የሚለውን ተጠቅማችሁ ደግሞ እስከ መጨረሻው ድረስ አይተሬት እያደረገ ይቀበላችኋል።